አራዳ ርቆሜ አዲስ አበባን ባሰፋት ጊዜ አረቀሱ ውድ አድማጮቼ አሁን የምገኘው በባህር ዳር ከተማ ውስጥ በመትገኝ አንዲት የመጻፊያ ጠረጴዛ ላይ ነው በመልካምራዊ አቀማመጥ ረገድ የባህር ዳር ከተማ በሰሜን የጣና ሐይቅ በደቡብ ያጎቴኪው ውስጥ ያዋስኗታል ወደ ከተማይቱ የተጓዝኩት ዘመዶቼን ይልቁንም አያቴን ለመጠየቅ ሲሆን እግሬ መንገዴን የሚከተለውን ዑነትና ቅጥፈት የተቀላቀለበት የጉዞ ማስተዋሻ እነግራችኋለሁ በባህር ዳር የመጨረሻው የደሃ ምግብ አሳ ሲሆን በአዲስ አበባ የመጨረሻው የደሃ ምግብ አሳብ መሆኑ ተረጋግጧል በተለይ አያቴ አሳን እጅግ አጥብቆ ከመውደዱ የተነሳ አሳ በሚጠፋበት ወቅት ጠቦት በግ ወደ ሐይቅ ይወረውርና በመረቡ መልሶ ያጠምዷል ከዚያ አሳነህ ብያለሁ አሳነህ ይያለ ያርዷል አያቴ ወፍራም ነው ስል ትምህርት ቤት ገብቼ ካጠናሁት የአካል ስርዓት ወይም አናቶሚ በተቃራኒ ከአያቴ ራስ ክል ቀጥሎ በቀጥታ የሚመጣው ትከሻው ነው በመንደሩ የታወቁት ማጅራት መጪዎች አንድ ምሽት ከኋላው ከተከታተሉት በኋላ ማጅራት ስላላገኙበት ሳይመጡ ተመልሷል ወደ ባህር ዳር ከተማ እንደገባው ባጃጅ ተሳፈሩ ባጃጅን ለመጀመሪያ ጊዜ የተመለከተ ሰው የዶሮ ብቻ ሳይሆን የሚኒባስም ጫጩት እንዳለ ይገባዋል ባጃጅ ገና አላካለ መጠን ያልደረሰች ከጥቂት ብረትና ከብዙ ጨርቅ የተሰራች ተሽከርካሪ ናት ለመጀመሪያ ጊዜ ከተሳፈሩ ሾፌሩ ባንቀልባ አዝሮት የሚሮጥ እንጂ በመኪና የሚያደርሶት አይመስልዎትም አብዛኞቹ ባጃጆች የሚያንቀሳቅሳቸው የማሽን ህግስ አይደለም የግዚአብሔር ቸርነት ነው እኔ የተሳፈርኩባት ባጃጅ ፍሬን ስላልነበራት ለመቆም ስትፈልግ በቅርብ የተገኘ ዘንባባ ትደገፋለች የአያቴ ቤት የሚገኘው ከጣና ሐይቅ ጥቂት ሳንቲሜትሮች ርቆ በሚገኝ መንደር ውስጥ ነው በመንደር ውስጥ ያሉ ቤቶች ሁሉም በጣራቸው ላይ መጅመጅ የሚያካክሉ ድንጋዮች ተሸክመዋል እንዲያውም ጢሳባይን ለመጎብኘት መጥቶ እግረ መንገዱን ወደዚህ መንደር የገባ አንድ ቱሪስት እዚያ ሀገር ድንጋይ የሚዘንበው ምን ወር ላይ ነው ብሎ ጠይቋል በእኔ አስተያየት አንዱን ቤት ከአንዱ ቤት ለመለየት የተሻለው መንገድ የቤት ቁጥር መሸምደድ ሳይሆን በጣራው ላይ የሰፈሩትን ድንጋዮች ቁጥር ማወቅ ነው ባለ ሰባት ኮከብ ሆቴል እንደሚባለው ሁሉ ባለ ሰባት ኮረት ቤት የሚል ማዕረግ ያለው ቤት ነው ወደ ከተማይቱ የመጣውበት ጊዜ ከአንድ አቤታዊ ክብረ በዓል ጋር ስለተገጣጠመ የክብረ በዓሉ መክፈቻ ላይ ፖሊስ ኦርኬስትራ ማርሽ እያሰማ መንገዱን በሰልፍ ሞልቶ ከፊቴ ከቻለ የሰልፈኞች መሪ የሆነች ሴትዮ ለምርኩዝ ላይ የሚበቃ ሽመል በኃይል ሽቅብ እየወረወረች መልሳ ተቀልባለች የኦርኬስትራው ትርኢት ቢያስደስተኝም የሴትዮዋ ሽመል አወራወር ስላስፈራኝ መንገድ ቀይሬ ልሸሽ ዞር ስል ቦታ ቀይሮ ከቆመ ዘንባባ ጋር በግንባሬ ተላተመ ግንባሬ በማበጥ ሂደት ላይ እንዳለ ቢሰማኝም ስጋጭ አይተው በሳቁ ሰዎች ፊት ግንባሬን ማሸት እንደ ውርደት ስለቆጠርኩት ጥርሴን ነክሼ ሄድሁ ሙሉ ዓለም አዳራሽ ፊት ለፊት ሲደርስ ሸንኮራ የምትበላ ጉልት ሻጭ አገኘሁና ፋርማሲ አካባቢ ኖር ይሆን ብዬ ጠየቅኳት አለምም የለምም ሳትለኝ የጀመረችውን የሸንኮራ ጥቅስ ክጨርስ ካስጠበቀች በኋላ ልትታከም ነው ብላ ወደ ሌላ ሸንኮራ ተመለሰች በመንገድ ጥቆማ ረገድ በባህር ዳርና በአዲስ አበባ መካከል ብዙ ልዩነት የለም ከሁለት ሳምንታት በፊት አዲስ አበባ ውስጥ በሚገኝ አንድ ሰፈር እግር ጥሎኝ የቸኮለ መንገደኛ አስቁሜ ይቅርታ ወንድሜ ነገሩ ምን መሰለህ ከሶስቱ የመህጎች መካከል የመጨረሻውን መተግበሪያ ለመሸመት ፈልጌ ነበር እዚያ አካባቢ ፋርማሲ ይኖር ይሆን ብዬ ጠየቅኩት ከሶስቱ የመህጎች መካከል የመጨረሻው መተግበሪያ ደግሞ ምንድን ነው ሲል ጠየቀኝ ሰውየው ኮንዶም ታዲያ ኮንዶም ለመግዛት አትልም ምን ያንዛዛል አለኝ በሽታ አይ ለነገሩ ኮንዶም ማለት ጠፍቶኝ ሳይሆን የቀጠሮዬ ጊዜ ገና ስለሆነ ለምን ስሙን አስረዝሜ ጊዜ አልገድልም በማለት ነው እንጂ ኮንዶምስ ጠፍቶኝ አይደለም እና ከሶስቱ የመህጎች መካከል የመጨረሻው መተግበሪያ ለመሸመት የሚያስችል ፋርማሲ ያካባቢ ነው ይሆን አዎ አለ ሰውየው ንዴቱ ሳይበርድ
በዚህ በኩል ቀጥ ብለህ ትሄድና የመገናኛ ድልድይ ታገኛለህ አወቅኩ አይደል አዎ ከዚያ ድልድዩን በግራ በኩል ተተው በማለፍ 100 ሜትር አካባቢ እንደሄድ ቡና ቤት ታገኛለህ ጥሩ ከዚያ ቡና ቤቱ ፊት ለፊት አዲስ የተጀመረ ህንጻ ይታያል ህንጻው ፊት ለፊት የቆሙ ደላሎች አሉ እሺ ደላሎችም ካያቸው ተጋብርና ፋርማሲውን ጠይቃቸው ሰፈሩን ከኔ በላይ ስለሚያውቁት ይነግሩሃል ብለኝ ውልቃለሁ በባህር ዳር ቆይታ ወቅት ያረፍኩት አያቴ ቤት ነው አመሻሽ ላይ አጎበር ወደ ለበሰ መኝታ ቤት ሸኘኝ ያጎበሩ ወንፊት ቀዳዳ ስፋት ትንሽ ስላጠራጠረኝ እሁን ይሄ የውባትንኛ ያስገባን ብዬ ጠየቅኩት አይ አይመስለኝም እርግጥ ነው እጅግ በጣም የከሱት ትንኞች ይገቡ ይሆናል ተመልሰው መውጣት እንደማይችሉ ግን እርግጠኛ ነኝ የመኝታ ቃዎችን ተንተርሰው የሚጻፉ የፍቅር ዘፈኖች በአዲስ አበባ መኝታ ላይ ተመስርተው ስለሚጻፉ የውባ መከላከያ ጎበርን አይጨምሩም ምሳሌ አንድ አንሶላው ትራሱ የሚኮሰኩሰኝ አንተ ስትመጣ ነው የሚለሰልሰኝ አስቸራወቀ አንሶላው ትራሱ ያንቺ ሐሳብ አለበት ኤፍሬም ታምሩ ስለዚህ ራሴን ባህር ዳር ወይም ሐዋሳ የሚኖር አፍቃሪ አድርጌ በመውሰድ አጎበርን የሚያሟላ የዘፈን ግጥም ለመስራት ጥረት አደርግ ጀመረ አንሶላው ትራሱ ፍራሽ አጎበሩ የጠፋሽ ያለ ያያል ወደ በሩ የማይመስል ነገር ነው አይን ያለው መኝታ አስካውን ደስ ታይቶ አይታወቅም ከቤት ቃዎች ውስጥ ከመርፌና ከባትሪ በቀር አይን ያለው ባለመኖሩ ይህን የቋንቋ አገባብ መጠቀም ሷሳውን ጠንቁቆ ከሚያውቅ አድማጭ ጋር ስለሚያጣላ ይተውኩት ሙከራ ሁለት አንሶላው ትራሱ ፍራሽ አጎበሩ ያላንቺ ሲነጠፍ አቤት መደበሩ ይሄ ትንሽ ሳይሻል ይቀራል ግን መደበሩ የምትለው ቃል ትንሽ ትደብራለች በሃያሲዎች አባባል ኪነታዊ ለዛ የላትም እኔም ለነገሩ አጎበሩ ባይዘኝ ካልጠፋ ቃል መደበሩን አልጠቀም ነበር የመጨረሻ ሙከራ አንሶላው ትራሱ ፍራሽ አጎበሩ አፍነው ሲገርሉኝ እነማን ነበሩ የተሻለ የሰዋሰው አገባብ ያለው ሐሳብ ነው ግን የፍቅር መሆኑን ትቶ የነገር ፍለጋ ግጥም ሆነ መጨረሻ ላይ ሁኔታው ለያቴ ሳጫውተው ወደ መጻፊያ ክፍሉ ገብቶ የሚከተለውን ሐሳብ በማስተዋወሻው ውስጥ ጨመረ አጎበር የመኝታቃ ከትንኝ ብቻ ሳይሆን ከስንኝ የሚከላከል የባህር ዳር ከተማ ወጣቶች ኤችአይቪ ኤድስን በተመለከተ ጥሩ ግንዛቤ አላቸው የኪዮስክ ባለቤት ከሆነው ወጣት አጎቴ በቀር ከወጣቱ አጎቴ ጋር በርሰ ጉዳዩ ላይ የተጫወት ነው የሚከተለውን ይመስላል ወሲብ ታረጋለህ አዎ በሳምንት ቢያንስ ከሶስት ሴቶች ጋር ወጣለሁ በኮንዶም ስትጠቀማለህ እንዴታ በሳምንት ቢያንስ አራት ፓኮ ሸጣለሁ አመሰግናለሁ